በትግራይ ህዝብ ላይ የተፈጸመ ያለውን የጄኖሳይድ ወንጀል ግንባር ቀደም ተሳታፊ ከሆኑት መገናኛ ብዙሃኖች አንዱ የሆነውና የፋሽስቱ ስርዓት አጨብጫቢ በመሆን ያገለገለ ያለው ፋና ብሮድካስቲንግ የተባለው ሚዲያ በኢትዮጵያ በሚዛናዊነት እየዘገቡ የሚገኙ ሚዲያዎችን ለማሸማቀቅ እየሞከረ መሆኑ ተገልጿል። በፋሽስቱ አብይ አህመድ ሳምባ ካልተነፈስኩ እያለ ያለው ፋና ብሮድካስቲንግ ራሱ በህዝብ ማጥፋት ወንጀል መሳተፉ ሳይበቃ ዘገባዎችን በፍትሃዊነት እየዘገቡ የሚገኙ ሚዲያዎች ላይ ከፍተኛ የስም ማጥፋት ወንጀል እየፈጸመባቸው እንደሆነ ተገልጿል። የአዲስ ስታንዳርድ ሚዲያ ዛሬ ባወጣው መግለጫ ላይ ፋና የተባለው ሚዲያ በአዲስ ስታንዳርድ ላይ ተደጋጋሚ የሐሰት ወንጀላዎችና የስም ማጥፋት ዘመቻ ከፍቷል ብሏል። በተለይም ፋና ታህሳስ 10 ቀን ባወጣው ዘገባው የአዲስ ስታንዳርድ ሚዲያ በኢትዮጵያ ላይ ጫና እንዲፈጠር ከአሜሪካ ገንዘብ እየተቀበለ ነው የሚል መሰረት የሌለው መረጃም ማስረጃም የሌለው ክስና ስም ማጥፋት ከፍቶብኛል ብሏል። የአዲስ ስታንዳርድ መግለጫ በፋና የተሰራው ዘገባም ሌሎች በመንግስት የሚዛወሩ ሚዲያዎች ሰርተውታል በማለት የተሰማውን ቅሬታ በመግለጫ ያስታወቀው አዲስ ስታንዳርድ ፋና ባለፉት ወራት በተቋማችን ላይ ተደጋጋሚ መሰረተ ቢስ ክሶችን ሲያቀርብ ቆይቷል ብሏል። የፋናን የሐሰት ዜና ከተሰራጨ በኋላ በአዲስ ስታንዳርድ ሚዲያ አዘጋጆች ላይ የሞት ዛቻና ማስፈራሪያ እየደረሰባቸው ስለመሆኑም አመላክቷል። አዲስ ስታንዳርድ የፋናም ሆነ የሌሎች መሰረተ ቢስ ክሶችን ወደ ጎን በመተው የጋዜጠኝነት መርህ በመከተል ሚና መጫወት እንደሚቀጥልበትም አስታውቋል። ፋሽስት አብይ አህመድ ለኢትዮጵያ ህዝብ እያጋተ ያለውን የሐሰት ዜና ለማጋለጥ የሞከሩ ሚዲያዎችና ጋዜጠኞችን በማሰር ግንባር ቀደም ሀገር የሆነ ሲሆን ዘ ኦብዘርቨር እንደሚለው እንኳን ባለፉት ሳምንት ብቻ 3 ጋዜጠኞች እንዳሰረ አስታውቋል። ጋዜጠኞቹ የታሰሩት የኦሮሞ ነጻነት ሰራዊት ምስል ለምን ቀረጻችሁ በሚል እንደሆነም ዘገባው አመላክቷል። የዴሞክራሲ ባህል ልምምድን ጀምራ የነበረችው ሀገር ኢትዮጵያ በፋሽስት አብይ አህመድ ምክንያት የተለየ ሀሳብ እንደ ጦር የሚፈራባት ምድር ሆናለች የሚል አስተያየቶችም ከበርካታ ወገኖች እየተሰማ ይገኛል።